ተማሪዎች እንዴት ናችሁ? አሁን ደግሞ ሌላ ጥያቄ ነው ይዤላችሁ የመጣሁት። ይህ ጥያቄ አንድ ወጣ ያለ የዳታ ሴት አባል ወይም የዳታ ስብስብ አባል እንዴት ሚዲያኑንና ሚሙን ሊለውጥ እንደሚችል እንማራለን። ወደ ጥያቄያችን ስንመጣ በእንግሊዘኛ ጥያቄው ምን ይለናል? Four football players keep track of their yearly scores. Their scores are all between 180 and 220, except for Adam, whose high score is 250. Then, all the players stopped playing that year, except for Adam, who played and scored 40 more goals, for a total of 290 goals. How does Adam's new sum of goals affect the mean and median? ይሄው ጥያቄ ወደ አማርኛ ሲተረጎም አራት የእግር ኳስ ተጫዋቾች በአመት ስንት ግብ እንዳስገቡ ይመዘግባሉ። ከአዳም በስተቀር ግባቸው ከ180 እና ከ220 መሃል ነው። የአዳም የግብ ብዛት ግን 250 ነበር። ከዚያም ከአዳም በስተቀር ሁሉም በዛ አመት መጫወት አቆሙ። አዳም መጫወቱን ቀጥሎ ሌላ 40 ግቦችን አስገባ። አሁን በጠቅላላ 290 ግቦችን አስቆጥሯል ማለት ነው። የአዳም አዲስ የግቦች ድምር ሚኑንና ሚዲያኑን እንዴት ይቀይራዋል ይለናል ጥያቄው። በመጀመሪያ ጽፈቴ በጣም ነው የሚደብረው ይቅርታ። ሁለተኛ ደረጃ ደግሞ ይሄ በጣም የጥሩ ጥያቄ ነው ምክንያቱም ሚኑንና ሚዲያን አንዱ የዴታ አባል ሲቀየር ምን እንደሚሆኑ ነው የምንመለከተው። በመጀመሪያ እንግዲህ አንድ ሊያሳስተን የሚችል ነገር አለ ከጥያቄው አወጣጥ ነው ይሄ ችግር። Their scores are all between 180 and 220 ሲለን ወይም ደግሞ በአማርኛ ከአዳም በስተቀር ግባቸው ከ180 እና ከ220 መሃል ነው ሲለን ያው የሶስቱ ጎል ወይም ግብ ከ180 እስከ 220 ነው ማለት ነው። እና ይሄንን ትንሽ እንዲገባን ይሄንን በደንብ አድርገን ለመስራት እንሞክር። እንግዲህ ስንት ተጫዋቾች ናቸው ያሉት? 1 2 3 4 አይደለ? አራት ተጫዋቾች ነበሩ እና ከአዳም በስተቀር ግባቸው ከ180 እስከ 200 ነው ማለትም ከነዚህ አራቱ ይሄ አዳም ቢሆን ሶስቱ ግባቸው ከ180 እስከ 220 ነው ማለትም ከሶስቱ በጣም ትንሹን ያስገባው 180 ግቦች ሲኖሩት 180 ከሶስቱ ደግሞ ትልቁን ግብ ያስገባው ባለ 220 ነው ይሄ ባለ 220 ስለዚህ ባለ 220ን እዚህ ጋር እናስቀምጣው ከዛስ የአዳም ግን 250 ነበር አይደለ ከአዳም በስተቀር ከአዳም በስተቀር ግባቸው 180 ከ180 እስከ ከ180 እና ከ220 መሃል ነበር የአዳም የግብ ብዛት ግን 250 ነበር ስለዚህ የአዳም 250 ነበር ስለዚህ ይሄ ሁለተኛውን አባል የዚህ የእግር ኳስ ተጫዋቾች ስብስብ ውስጥ ባለ ማለቴ ሁለተኛው የእግር ኳስ ተጫዋች በአመት በዛ አመት ምን ያህል ግብ እንዳስቆጠረ አናውቅም። ስለዚህ ምንም አይደል የጥያቄ ምልክት እናድርግ። ከዛስ ምን ተፈጠረ? ከዛ በጥያቄው መሰረት ያው አራቱ እዚህ ጋር ተቀምጠዋል። ሶስቱ መጫወት አቆሙ በዛ አመት አይደል? ከዛ በኋላ እንደገና ሌላ ግጥሚያ አልተሳተፉም። ሌላ ግጥሚያ ውስጥ አልተካተቱም። ስለዚህ የነዚህ አይቀየርም። ነገር ግን አዳም እንደገና 40 ጎሎችን ስላገባ መጨረሻ ላይ በአመቱ መጨረሻ ላይ 290 ግቦችን ነው ያስቆጠረው በጠቅላላ። ስለዚህ ጥያቄው የሚጠይቀን ምንድነው? ከዚህና ከዚህ ማህል ያለው የሚንና የሚዲያን ልዩነት እንዴት ነው ብሎ ነው የሚጠይቀን ወይም የዚህ ከነዚህ ሁለቱ የዴታ ስብስቦች መካከል ያለው የሚንና የሚዲያን ለውጥ ምንድነው ነው የሚለን።
በመጀመሪያ ሚዲያን እኔ ሚዲያን ትንሽ ቀለል ስለሚል ሚዲያን ማለት ማህል ማለት ነው ነገር ግን ድፍን ቁጥሮች ወይም ደግሞ በሁለት የሚካፈሉ ቁጥሮች ከሆነ እንደዚህ ማለት ነው 1 2 3 4 የዴታ አባሎች አሉ ይሁን ዴታ ሴት ዴታ ኤንትሪዎች አሉ አባሎች እንበላቸው ስለዚህ የነዚህ አማካይ ወይም የነዚህ ሚን ነው ሚዲያን የሚሆነው አይደለ ምንም እንኳን ይሄ አጥያቄ ምልክት የተደረገበትን የሱን የግብ መጠን ወይም የግብ ቁጥር ባናውቀውም ከዚህና ከዚህ ያለው arithmetic mean ወይም ደግሞ የዚህ average ወይም ደግሞ የዚህ አማካይ ማለትም አጥያቄ ምልክት ሲደመር 220 ሲካፈል ለሁለት የሚለው ነው ሚዲያኑ ከዛ ስለዚህስ ኦ ለዚህም አንድ አይነት ነው መሃል ያሉት እነዚህ ናቸው ስለዚህ የነዚህ mean ነው የሚሆነው አሁንም ጥያቄው ጥያቄ ምልክቱ ሲደመር 220 ሲካፈል ለሁለት ያው እነዚህ ናቸው ሚዲያኖቹ ማለት ነው አይደል የነዚህ ሳይሆን ያው የነዚህ አማካይ ስለዚህ ሚዲያኑ ተቀየረ እንዴ ከዚህና ከዚህ መሃል ለውጣል የለውም ምክንያቱም አሁንም የዚህ በመጀመሪያም የዚህ ሚን ነበረ አሁንም የነዚህ ሚን ነው ስለዚህ አልተለወጠም ስለዚህ ሚዲያኑ አልተለወጠም አልተለወጠም ማለት እንችላለን ሚኑስ ሚን እንዴት ነው የምናገኘው ወይም arithmetic mean የሚባለው ነው በፊት ብዙ ስለሱ ስለዋራን ብዙ እንደገና አልደግምባችሁም የመጀመሪያው ሚን ምንድን ነበር ይሄ ነበር አይደለ 180 ሲደመር ጥያቄ ምልክት ሲደመር 220 ሲደመር 250 ሲካፈል ለስንት አራት የዳታ አባሎች አሉን አይደለ ስለዚህ በአራት እናካፈላለን ማለት ነው ከዛስ በዚህ ጊዜስ ማለትም አዳም 40 ሌሎች ጎሎችን አግብቶ ወይም ግቦችን አግብቶ የሱ የጎሎች ድምር 290 ሲሆን arithmetic mean ወይም ሚኑ ስንት ይሆናል average እንደማለት ነው ወይም አማካይ 180 ሲደመር ያልታወቀ ቁጥር ሲደመር 220 ሲደመር 290 ሲካፈል አሁን ያባሎቹ ቁጥር አሁንም አልተቀየረም 1 2 3 4 ስለዚህ ሲካፈል ለ4 እናደርጋለን ምን ለውጣለ እዚህ ላይ እዚህ ላይ ታቸው ከሆነ ከላይ 250 አለ እዚህ ጋር ደግሞ ከላይ 290 አለ ስለዚህ እቺ አነስ ያለች ናት አይደለ ስለዚህ አማካዩ ይቀየራል ማለት ነው 290 ማለት እነዚህ ሁሉ አንድ አይነት ሆነው እንደገና 290 ሲደመርበት እና ከዛ ለ4 ሲካፈል ከዚህ ይልቅ ይበልጣል ለምን እዚህ ጋር 250 ብቻ ነበር ስለዚህ ሚኑ ምን ይሆናል ሚኑ ምን ይሆናል ይለወጣል በመጀመሪያ እሱን ማስመዝገብ አለብን ይለወጣል ምን አይነት ለውጥ ይጨምራል ሚኑ ይጨምራል ስለዚህ ይህ ጥያቄ ምንድነው የሚያስገነዝበን ምንድነው የነዚህ ዋጋዎች ማለት ነው የነዚህ ዋጋዎች ላይ አንድ ትልቅ ቁጥር ሲኖር እንደ አዳም የግቦች ድምር አይነት ማለት ነው ትልቅ ቁጥር ሲሆን ሚኑ ይለወጣል ወይም ይጨምራል ነገር ግን ሚዲያኑ ላይለወጥ ይችላል እዚህ ጋር አሁን ሚዲያኑን ኢየሱስ አዳም እንግዲህ የሆነ በቃ በጣም ትልቅ ተጽዕኖ ያለው ሰው ሆኖ 2000 ጎል እንኳን ቢያገባ ሚዲያኑ አይለወጥም ነገር ግን ሚኑ በጣም ይጨምር ነበር ለምን በ290 ፋንታ 1000 ብናደርግበት የባሰ እንደውም ይጨምር ነበር እና ለምንድነው ሚንና ሚዲያን ሁለቱም የሚያስፈልጉ ስለ የተሰጠን ዴታ ጥሩ መረጃ ይሰጡናል ሚኑ ላይ ብቻ ብንተራስና ሚኑ ላይ ብቻ እሱ ላይ ብቻ ብናተኩር ኖሮ የነዚህ የአማካይ ምንድነው የነዚህ የአማካይ ምንድነው የአማካይ ግቦቹ በጣም ይለወጡብን ነበር እና የብዙ ያላገቡ ተጫዋቾች እንዳሉ ሁላ ላናውቅ እንችላለን ምክንያቱም እንደዚህ ተዘርዝሮ ሳይሆን ዝም ብሎ ሚኑን ቢነግሩን ኖሮ በቃ ከዛ በታች ያስቆጠሩ ሰዎች እንዳሉ ሁላ ላናውቅ እንችላለን እንደገና ግን ሚዲያኑን ካየን ግን
መሀሉን የዴታዎቹ መሀል ላይ ብቻ ስለሆነ የምናተኩረው አንዳንድ በጣም ተሰጥቶ ያላቸው ሊኖሩ ይችላሉ እነሱን ጋር እናተኩረው ከእንደዚህ ደግሞ በታች ደግሞ ብዙ ጎል ያላስገቡ ሊኖሩ ይችላሉ እነሱንም ላይ አናተኩርም ስለዚህ አማካይ ላይ ያሉትን ወይም ደግሞ ወደ መሀል አካባቢ ያሉትን ላይ እንድናተኩር ይሄ ሚዲያን ይገፋፋናል ስለዚህ ለዛ ብለን ነው ሚዲያንም ማለት ሚዲያንም ምንም በጣም አስፈላጊ እንደሆኑ ማወቅ ያለብን ማለት ነው በነገራችን ላይ ስታቲስቲክስ ላይ ወይም ስለሚ ወይም ስለሚዲያን እንደዚህ አይነት ነገር ላይ ስንነጋገር በጣም ትልቅ ቁጥር ከዴታ ስብስብ ውስጥ ማለት ነው ከእንደዚህ አይነት የዴታ ስብስብ ውስጥ ወይም ቤታ ሴት ውስጥ በጣም ትልቅ ቁጥር ያለው ወይም በጣም ትንሽ ቁጥር ያለው ከሌሎቹ አንፃር ማለት ነው በአንፃራዊነት በጣም ትልቅና በጣም ትንሽ የሆኑት ሁላ አውትላየር ይባላሉ አውትላየር ወይም አውትላየርስ ይባላሉ አውትላየር እነዚህ ምንድን ናቸው? ከዴታ ስብስብ ውስጥ በጣም የሚበልጡ ወይም በጣም የሚያንሱ ከሌሎቹ ጋር እንደውም ሲወዳደሩ በቃ የሌሎቹን ጸባይ ያልያዙ እንደማለት ነው። Outliers ብዬ እዚህ ጋር የምጻፈው ፕሉራል ሲሆን ወይም ደግሞ ለብዙሃን ሲሆን ማለት ነው። እንደገባችሁ ተስፋ አደርጋለሁ።